ይሄንን አሪፍ ስታይል በመጠቀም ዩቲዩብ ላይ በጣም ብዙ የሆነ ዋች አወር ወይንም ቪው መጣ፣ ከዛ በተጨማሪ ደግሞ ብዙ ሰብስክራይበር ማግኘት እንችላለን። አብራችሁን ቆዩ። ብዙዎቻችን ዩቲዩብ ላይ በጣም ብዙ የሆነ ዋች አወርና ቪው መጠን እንዲኖረን እንፈልጋለን። በጣም ብዙ ቪው የምናገኝባቸው የተለያዩ አይነት ስትራቴጂዎች ይኖራሉ። እሱም በቀጣይ ቪዲዮዎች ላይ መጣበታለሁ። ዛሬ የምናየው ግን ኤንድ ስክሪን። ሰላም፣ እንዴት ናችሁ? ኤንድ ስክሪን የምንለው ዩቲዩብ ላይ እንደ ቴምፕሌት ተቀምጦ የምናገኘው እንዲሁም ራሳችን ቪዲዮ ኤዲተር ከሆነን የምንጠቀመው ስታይል ሲሆን ተመልካቾቻችን አንድ የእኛን የሆነ ቪዲዮ አይተው ሲጨርሱ ሌሎች የእኛን ቪዲዮዎችን እንዲያዩ መንገድ መስጠት ወይንም ግብዣ ማድረግ ማለት ነው። ይህንን ነው ኤንድ ስክሪን የምንለው። ስለዚህ ያንን ኤንድ ስክሪን የቪዲዮዎቻችን መጨረሻ ላይ ባስቀመጥን ቁጥር እስቲ ምን አዲስ ነገር አለው ብለው ክሊክ ያደርጋሉ፣ ቪዲዮን ያዩልናል። ያንንም ቪዲዮ አይተው ሲጨርሱ ሌላ ኤንድ ስክሪን ካለን ወደ ቀጣዩ ቪዲዮ ይሄዱልናል ማለት ነው። ያው የዩቲዩብ አልጎሪዝም እንደምታውቁት ሰዎችን ረዥም ሰዓት እዛ ፕላትፎርም ላይ እንዲቆዩ ማድረግ ነው። ስለዚህ ያንን ባደረግን ቁጥር በጣም ብዙ ቪው፣ ብዙ ሰብስክራይበር እንዲሁም ብዙ ዋች አወር ማግኘት እንችላለን ማለት ነው። እንዴት ነው የሚሰራው? አብራችሁኝ ሁኑ። በመጀመሪያ ቪዲዮ አፕሎድ ሆኖ መጨረሱን እርግጠኛ ነው። ቪዲዮችንን አፕሎድ አድርገን ከጨረስን በኋላ እንደምታዩት አይነት ዊንዶ ይከፈታል። ምናልባት አሁን እኔ እየሰሩ ያለሁት ከዚህ ቀደም አፕሎድ ባደረግኩት ቪዲዮ ስለሆነ ትንሽ ግር እንዳይላችሁ፣ ግን ተመሳሳይ ዊንዶ ነው የሚመጣልን። ይሄ ዊንዶ እንግዲህ እንደምታዩት ታይትል እናስተካክል፣ ስለ ቪዲዮችን ዲስክራይብ እንድናደርግ ወይም ዲስክሪፕሽን እንድንሰጥ። ስለ ቪዲዮችን ዲስክራይብ ካደረግን በኋላ እንደምታዩት ተምብኔል ራሱ ጀነሬት የሚያደርግልን ተምብኔል አለ። ከፈለግን ደግሞ የራሳችንን አፕሎድ እንድናደርግ፣ ምናልባትም ታጎች ካሉ ለህፃናት የተሰራ ነው ወይስ አይደለም የሚለውን ከሰራን በኋላ የሚቀጥለው ስቴፕ እንግዲህ ካርዶች ወይም ኤንድ ካርድ ወይም ኤንድ ስክሪን የምንላቸው ናቸው። እንደምታዩት እዚህ ጋር ኤንድ ስክሪን የሚል አለ። እንደዚህ አይነት ዊንዶ ነው የሚያመጣልን ኤንድ ስክሪን ስንለው። ስለዚህ እዚህ ጋር ራሱ ከዚህ በፊት ዩቲዩብ ጀነሬት ያደረጋቸው የተለያዩ ቴምፕሌቶች አሉ። እንደምታዩት አንድ ቪዲዮ፣ አንድ ፕሌሊስት ና አንድ ሰብስክራይብ፣ አንድ ቪዲዮ ና አንድ ሰብስክራይብ። እንደምታዩት ሁለት ቪዲዮ፣ አንድ ፕሌሊስት ና አንድ ሰብስክራይብ፣ አንድ ቪዲዮ፣ አንድ ፕሌሊስት ና አንድ ሰብስክራይብ፣ አንድ ቪዲዮ፣ አንድ ፕሌሊስት። እንደምታዩት ራሱ ጀነሬት የሚያደርግልን የተለያዩ ቴምፕሌቶች አሉ። እሱ ከሚሰጠን ውስጥ የተለያዩትን ወይንም አንዱን መጠቀም እንችላለን። ለምሳሌ እኔ የወደድኩትን ከሆነ ክሊክ በማድረግ ጊዜ እንደምታዩት እዚህ ጋር አንድ ቪዲዮ አንድ ሰብስክራይብ ወይንም አንድ ቪዲዮ ና የራሴ የሆነ ሰብስክራይብ የምደረግበት ሎጎ ይቀመጣል ማለት ነው። እንደምታዩት ይህን ቪዲዮ በምንስበው ጊዜ የእኔ ቪዲዮ ወይንም የእኔ ፎቶ ትመጣለች። ከኮፒራይት ነጻ ስለሆኑ ቪዲዮዎች የሰራሁት እዚህ ጋር ቪዲዮ አለ። ከዛ በመጨረሻ ደግሞ ቪዲዮዎችን ስለማፍጠና ስለማዘግ የተሰራሁት ቪዲዮ አለ። አሁን እኔ የፈለግኩትኝ ራሱ ጀነሬት ያደረገልኝ ሳይሆን ራሴ በምፈልጋቸው ወይንም የምፈልጋቸውን ቪዲዮዎች ማስገባት ስለሆነ እንዳለ አጠፋቸውና እንደምታዩት ይህን ቪዲዮ ክሊክ ካረኩ በኋላ ይሄን ቪዲዮ ነው መቀየር የፈለኩት። ስለዚህ ላዩ ላይ ክሊክ በማድረግ ጊዜ እንደምታዩት መጨረሻ ላይ ለዩቲዩበሮች ከኮፒራይት ነጻ የሆኑ ቪዲዮዎችን የሚል አለ። እዚች ጋር የእርሳስ ምልክት አለች። እሷን ክሊክ በማድረግ ጊዜ የትኛውን ቪዲዮ ሆነው እንዲታይል ለምትፈልገው ወይንም ሊንክ እንዲሆን ለምትፈልገው ይለኛል። ለምሳሌ እዚህ ጋር ስለ ቢሮል የሰራሁት ቪዲዮ አለ። እሱን ክሊክ በማድረግ ጊዜ እንደምታዩት እዚህ ጋር ስለ ቢሮል ይመጣል። መሀል ላይ ደግሞ እንደምታዩት የእኔ ሰብስክራይብ ምልክት አለች። ከዛ ይሄ የመጨረሻውን ቪዲዮ ደግሞ ለመቀየር ከፈለግኩ አሁንም መጥቼ ክሊክ ካደረግኩበት በኋላ የእርሳስ ምልክቷን ክሊክ በማድረግ ጊዜ እንደ ቅድሙ አይነት ቪዲዮ ይመጣል። ከዛ ምንድን ነው የፈለግኩት ስለ ቪዲዮዎች ርዝመት የሰራሁት ቪዲዮ አለ። እሱን ክሊክ ሳደርግ እንደምታዩት ይመጣል ማለት ነው። እዚህ ጋር አሪፉ ነገር ማን ከማን ቀጥሎ ይምጣ የሚለውን እዚህ ጋር ማስተካከል እንችላለን። ለምሳሌ እዚህ ጋር የሚመጣው ሰብስክራይብ ነው መጀመሪያ። ይሄኛው ስለ ቢሮ ላይ የተሰራው ቪዲዮ ቀደም ብሎ እንዲመጣ ማድረግ እንችላለን። እስቲ ማየት እንችላለን ምን እንደሚመስል። ላይ በምንለው ጊዜ እንደምታዩት መጀመሪያ ስለ ቢሮል፣ ከዛ እዚህ ጋር ሰብስክራይብ ይመጣል። ከዛ በመቀጠል ስለ ቪዲዮዎች ርዝመት የሰራሁት ይመጣል ማለት ነው። ምናልባት ረዘም አጠር በማድረግ የራሳችን ክሬቲቪቲ በመጠቀም ተመልካቾቻችንን ወደ ቀጣይ ቪዲዮዎቻችን እንዲሳቡ ወይንም ፍላጎት እንዲኖራቸው ማድረግ እንችላለን ማለት ነው። ከዛ በስተመጨረሻ እንግዲህ እዚህ ጋር መተን ሴቭ በምንለው ጊዜ ቀጥታ ቪዲዮ የራሱ የሆነ ኤንድ ስክሪን ይኖረዋል ማለት ነው። አንዱ ቪዲዮ በሚያልቅ ጊዜ ወደ ቀጣይ ቪዲዮ እየላክን እንግዲህ በጣም ብዙ የሆነ ቪው እና ዋች አወር ማግኘት እንችላለን ማለት ነው። ኤንድ ስክሪናችንን በተቻለ መጠን ቀላል ነው ማድረግ ያለብን። ለምንድን ነው ተመልካቾች ወደ እኛ ኤንድ ስክሪን ሲሄዱ ወይም ቪዲዮ መጨረሻ ላይ ሲመጣ አራት ቪዲዮ፣ መሀል ላይ ሰብስክራይበር፣ የተለያዩ ኢሜጆች የምናስገባ ከሆነ ሰዎች ኮንፊውዝድ ስለሚሆኑ ዘግተው ነው የሚወጡ። በተቻለ መጠን ማድረግ የሚጠበቅብን አንድ የቪዲዮ ሊንክና አንድ ሰብስክራይብ የምትል ሎጎ ካስቀመጥን በጣም በቂ ነው።
ቪዲዮ እንደተመቻችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ላይክ፣ ቻናሉ ከተመቻችሁ ሰብስክራይብ፣ እንዲሁም የደውል ምልክቷን እዚህ ጋር በመጫን አዳዲስ ቪዲዮዎች በመለቀ ጊዜ እንዲደርሳችሁ። በቀጣይ ቪዲዮዎች እስከምንገናኝ ድረስ ፒስ።